አይ ሰላም ነው። ዛሬ ይዤላችሁ መጣሁት የተለያዩ የኤሌክትሮኒክስ ኮምፖነንቶችን ነው የምናየው። እነዚህ በቪዲዮ ላይ የምትመለከቷቸው እቃዎች የተለያዩ የኤሌክትሮኒክስ ምርቶች ውስጥ የሚገኙ እቃዎች ናቸው። እነዚህን እቃዎች እንዴት መለካት እንዳለብን እንዲሁም ደግሞ ሲቃጠሉ ምን አይነት ምልክት ያሳያሉ የሚለውን አንዳንድ ነገር ለማሳየት ሞክራለሁ። እዚህ ጋር እንግዲህ የምትመለከቱት አንዳንዶቹ ካፓስተር ናቸው። የኛው ደግሞ ፕሮግራም አይሲ ነው። ፕሮግራም አይሲ። ከዛ የኛው የምትመለከቱት ደግሞ ትራንዚስተር ነው። ትራንዚስተር D2498 ይባላል። የኛውም ትራንዚስተር ነው። የፓወር ትራንዚስተር ነው። ፊውዝ አለን። ፊውዞች አሉ። ሬጂስተሮች አሉ። እዚህ ጋር የምትመለከቷቸው ሬጂስተሮች አሉ። ሌሎችም አንዳንድ እቃዎች አሉ። እነዚህ እቃዎች በሚቃጠሉበት ጊዜ ምን አይነት ምልክት ያሳያሉ? እንዲሁም ደግሞ እንዴትስ ሜጀር ማድረግ አለብን ወይም ደግሞ መለካት አለብን የሚለውን አንዳንድ ነገር ላሳያችሁ ማለት ነው። እንግዲህ እነዚህን ነገሮች ለመለካት ወይም ደግሞ ለማወቅ በምንፈልግበት ጊዜ መጀመሪያ ከመለካታችን በፊት በእቃው ላይ ወይም ደግሞ በዛ በኤሌክትሮኒክስ እቃው ላይ እነዚህን በምናገኝበት ጊዜ ፊዚካሊ መመልከት በጣም አስፈላጊ ነው። በአካል እቃዎቹን ማየት፣ የትኛው እቃ ጠቁሯል፣ የትኛው እቃ ፈንድቷል፣ የትኛው እቃ ብቻ ይሁን አብጧል የሚል አንዳንድ ምልክቶችን በአይናችን ማወቅ ማየት ያስፈልጋል። ለምሳሌ አንዳንድ ጊዜ የዚህን ካፓስተር ፊዚካሊ ምን ይመስላል፣ ፊዚካሊ ምን እንደሚመስል ካላወቅን እቃውን መቃጠሉን ወይም ደግሞ ጤናማ መሆኑን መለየት ልንቸገር እንችላለን። ስለዚህ እቃዎችን በደንብ ፊዚካሊ መለየት አስፈላጊ ነው። ቅርጻቸውን መለየት አስፈላጊ ነው። ከለራቸውን መለየት አስፈላጊ ነው። ምክንያቱም አንዳንድ ጊዜ በሚቃጠሉበት ጊዜ ሊጨሱ ይችላሉ። ስለዚህ የጨሰው ምን አይነት እቃ እንደሆነ ማወቅ የምንችለው ከዚህ በፊት ከለሩን ለይተን ያወቅን እንደሆነ ብቻ ነው። ያለበለዚያ ግን ከለሩን የማናቅ ከሆነ ፊዚካሉ ራሱ ቼንጅ ስለሚያደርግ ሲቃጠል የማናቅ ከሆነ የበለጠ ውስብስብ ነገር ውስጥ ልንገባ እንችላለን ማለት ነው። ስለዚህ ከለር፣ የእያንዳንዱን እቃ ከለራቸውን ጠንቆ ማወቅ በጣም አስፈላጊ ነው። ለምሳሌ ይሄ ካፓስተር ስትመለከቱት ፊዚካሊ ስታዩት ይሄው ኖርማል ነው። እዚህ ጋር ያበጠ ነገር የለም፣ እብጠት የለውም። ስለዚህ ካፓስተር እዚህ ጋር እብጠት ከሌለው እንደገና ደግሞ እዚህ ቂጡ ላይ የማበጥ ወይም ደግሞ የመነፋት ባህሪ ለመፈንዳት ሙከራ አለማድረጉ ስታዩ ይህ ካፓስተር ጤናማ ነው ማለት ነው። ስለዚህ ካፓስተሮች በሚጎዱበት ጊዜ ወይም ደግሞ በሚመቱበት ጊዜ እላያቸው የማበጥ ምልክት ያሳያል፣ እዚህ ላይ የመነፋት ባህሪ ያሳያል። ከሌሎቹ ካፓስተሮች አንጻር ስታዩቸው፣ እንደዚህ ስታደርጓቸው የማበጥ ምልክት ካለባቸው እነዚያ ካፓስተሮች ችግር አለባቸው ማለት ነው። እዚህ ጋ ስትመለከቱ እንዲህ ስታደርጉት የማበጥ ምልክት፣ አንዳንዶቹ በደንብ አብጠው ሊታዩ ይችላሉ፣ አንዳንዶቹ ግን በእጃችን እንዲህ በማድረግ የምናውቀው። ሌላኛው ችግራቸውን ደግሞ የምናውቀው ከውስጥ የመፈንዳት ባህሪ ይታይባቸዋል። እዚህ ስር የመፈንዳት ፈንድቶ ለመውጣት የተዘጋጀ ልክ አበባ እንደሚፈነዳ ለመፈንዳት የሚያሳይ ምልክት ካለ ይሄ ካፓስተር ችግር አለበት ማለት ነው። እዚህ ውስጥ ብዙ አይነት ካፓስተሮች ናቸው ያሉት። ለምሳሌ እነዚህም ካፓስተር ናቸው። ሴራሚክ ካፓስተር ብለን የምንጠራቸው ኦፕን ናቸው፣ ግን ሾርት የሚያነቡ ከሆነ የመመታት ባህሪ አላቸው ማለት ነው። ስለዚህ የተለያዩ ካፓስተሮች አሉ። ካፓስተር ስንል ይሄኛው ብቻ አይደለም፣ ሌሎች ብዙ አይነት ካፓስተሮች አሉ። ስለ ካፓስተር ካወራን አይቀር ካፓስተር ቫሪያብል ኤንድ ፊክስድ ብለን የምንጠራው የካፓስተር አይነት አለ። አንዳንድ ካፓስተሮች ቫሪያብል ናቸው፣ አንዳንዶቹ ደግሞ ፊክሰር ናቸው። ቫሪያብል ነው ስንል ተለዋዋጭ ቮልትን መስጠት የሚችሉ ወይም ማለት ሲሆን፣ ፊክሰር ነው ደግሞ ስንል ከተወሰነላቸው በላይ ወይም ደግሞ በታች መስጠት የማይችሉ ማለት ነው። ለምሳሌ ይሄኛው
450 ቮልት በ330 ማይክሮፋራድ ነው። ይሄ ካፓስተር ከዚህ ውጪ ቮልት ፍሪተር ማድረግ ስቶር ማድረግ አይችልም ማለት ነው። ስለዚህ ካፓስተር ጥቅሙም ፍሪተር ያደርግልናል እንደገና ስቶር ያደርግልናል። ለጊዜውም ቢሆን ስቶር የማድረግ ስራ ነው የሚሰራው። ልክ ባትሪ ድንጋይ ስቶር እንደሚያደርገው ልክ ካፓስተርም የተሰጠውን መጠን ያክል ስቶር ያደርግ እንደ አቅሙ ስቶር ያደርጋል ማለት ነው። ስለዚህ የምትመለከቱት ተርሚናል ኔጌቲቭ ተርሚናል ብለን መንጠራው ነው። ይሄኛው ኔጌቲቭ ነው። ከዛ ደግሞ በዚህኛው ሳይድ ያለው ቺኛው አገር ደግሞ ፖዚቲቭ ናት። ስለዚህ ካፓስተሮችን በመንገጥምበት ጊዜ ወይም ደግሞ በምንቀይርበት ጊዜ በራሳቸው ተርሚናል ቦርዱ ላይ ባለው ምልክት ቦርዱ ላይም እንደዚህ አይነት ሼድድ የሆነ ፓርት ወይም ደግሞ ምልክት አለው። በዚያ ምልክቱ ላይ ነው የምንገጥመው እንጂ ከምልክቱ ውጪ ወተን የምንቀይራቸው ከሆነ ካፓስተሮቹ ሊፈነዱ እና ሌላ ችግር ሊያደርሱ ይችላሉ ማለት ነው። ስለዚህ ካፓስተር ይህን ይመስላል። ሌላኛው ስለ ትራንዚስተር ነው። ትራንዚስተር ወይም ደግሞ ባለሶስት እግር ብለን መንጠራቸው አሉን። ከሶስት እግር በላይ የጨመረ በሄደ ቁጥር ወደ አይሲ ነው መንጠራቸው፣ አይሲ ብለን መንጠራቸው። ይሄ ባለሶስት እግር ትራንዚስተር ነው የምንለው። አንዳንድ ትራንዚስተሮች ከፓወር ጋር የሚገናኙ ትራንዚስተሮች አሉ። አሁን ለምሳሌ ይሄ ከፓወር ጋር የሚገናኝ ትራንዚስተር አይደለም፣ ስፔሻሊ ሆሪዞንታል ብለን የምንጠራው ትራንዚስተር ነው። ትራንዚስተር የድምፅ ትራንዚስተር አለን፣ የፓወር ትራንዚስተር አለን። የተለያየ ትራንዚስተር አይነቶች አሉ። ሌሎች የተለያዩ ብዙ አይነት ስራ ያላቸው ትራንዚስተሮች አሉ። ለምሳሌ ይሄ የፓወር ትራንዚስተር ነው። የትልቅ ፓወር የፓወር ሚክሰር የእሱ ትራንዚስተር ነው። ስለዚህ ሶስት እግር ነው ያለው። ለምሳሌ ይሄኛው በሚቃጠልበት ጊዜ ምንድን ነው የሚያሳየው ምልክት ካላችሁኝ፣ ሾርት ነው የሚያነበው። ሴንተሩ ግራውንድ ነው። ስለዚህ ጥግና ጥጉን በሜትር በምንለካበት ጊዜ ሾርት የሚያነብልን ከሆነ ይሄ ትራንዚስተር ተቃጥሏል ማለት ነው። ስለዚህ ትራንዚስተሮች መቃጠላቸውን የምናውቀው በሜትር በምንለካበት ጊዜ ሾርት የሚያነብሉን ከሆነ ተቃጥለዋል ማለት ነው። አንዳንድ ትራንዚስተሮች በእርግጥ ለምሳሌ ሆሪዞንታል ተብሎ የሚጠራው ትራንዚስተር ጥግና ጥጉን ስንለካ ሾርት ሊያነብ ይችላል። ስለዚህ የምንለካው ጥግና ጥጉን ሳይሆን የመሀከሉን ከጥጎች ጋር በማገናኘት ነው ሜጀር የምናደርገው ማለት ነው። ስለዚህ ሌላውን የቀሩት ሌላ ጊዜ አሳያችኋለሁ። ስለተከታተላችሁኝ አመሰግናለሁ። ላይክና ሰብስክራይብ ማድረጉን እንዳትረሱ። ቴንክ ዩ።